ሰበር የአየር መንገድ ዜና። የኢትዮጵያ አየር መንገድ አብራሪዎች ተኝተው አውሮፕላኑ መዳረሻውን አልፎ እንደነበረ ተነገረ። ከሱዳን የተነሳ የኢትዮጵያ አየር መንገድ የመንገደኞች አውሮፕላን አብራሪዎች እንቅልፍ ጥሏቸው መዳረሻቸውን አልፎ እንደነበር ተነግሯል። ይህ ዘገባ ቀድሞ ያወጣው ዘአቪዬሽን ሄራልድ እንዳለው ሰኞ ነሐሴ 09/2014 ዓ.ም ከካርቱም ወደ አዲስ አበባ በነበረው በረራ ላይ የነበሩ ሁለት አብራሪዎች በእንቅልፍ ምክንያት ቦሌ ለማረፍ ከፍታቸውን አልቀነሱም ብሏል። የኢትዮጵያ አየር መንገድ ጉዳዩን አስመልክቶ ባወጣው ማብራሪያ በዕለቱ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት ተቋርጦ እንደነበር አረጋግጦ ለዚህ መንስኤውም እንደሆነ እየተጣራ ነው ብሏል። አየር መንገዱ ነሐሴ 12/2014 ዓ.ም ባወጣው መግለጫ በአብራሪዎቹና በአየር ትራፊክ ተቆጣጣሪዎች መካከል ግንኙነት በምን ምክንያት እንደተቋረጠ ያለው ነገር ባይኖርም የጀመረው ምርመራ እስኪጠናቀቅ ድረስ የሚመለከታቸው የበረራ ሰራተኞች ከስራ መታገዳቸውን ገልጿል። የበረራ ቁጥር ኢቲ 343 ቦይንግ 737-800 አውሮፕላን ከካርቱም ወደ አዲስ አበባ በ37 ሺህ ጫማ ከፍታ ላይ ሲበር ነበር። አውሮፕላኑ ከፍታውን እንዲቀንስ በቦሌ ዓለም አቀፍ አየር ማረፊያ ያሉ የአየር ትራፊክ ተቆጣጣሪዎች አብራሪዎቹን በተደጋጋሚ ለማግኘት ያደረጉት ጥረት አልተሳካም ብሏል ዘአቪዬሽን ሄራልድ። ለአየር ትራፊክ ተቆጣጣሪዎች ምላሽ ያልሰጡት አብራሪዎች ከአውሮፕላኑ የበረራ ስርዓት የማስጠንቀቂያ ድምፅ ከማረፊያቸው መድረሳቸውን በማመልከት አንቅቷቸዋል ተብሏል። አውቶፓይለት አውሮፕላኑ ቀድሞ በሚሰጠው ትዕዛዝ መሰረት ከፍታውን፣ ፍጥነቱንና የበረራ መስመሩን ጠብቆ ወደ መዳረሻው እንዲበር የሚያደርግ ስርዓት ነው። ይሁን እንጂ የአውቶፓይለት ስርዓቱ አውሮፕላኑ ከመዳረሻው ሲደርስ ስርዓቱን በራሱ አቁሞ የማስጠንቀቂያ ድምፅ ማሰማቱን ዘአቪዬሽን ሄራልድ አስነብቧል። ፍላይት ራዳር 24 ላይ መመልከት እንደሚቻለው ቢያንስ ባለፉት 7 ቀናት የኢትዮጵያ አየር መንገድ በየዕለቱ ከካርቱም ወደ አዲስ አበባ በረራ ያደረገ ሲሆን በበረራው የሚፈጀውም ጊዜ ከ1 ሰዓት ከ25 ደቂቃ እስከ 1 ሰዓት ከ29 ደቂቃ ድረስ ነው። ይሁን እንጂ ሰኞ ነሐሴ 9/2014 ዓ.ም ከካርቱም አዲስ አበባ የነበረው በረራ አውሮፕላኑ ያረፈው 20 ደቂቃ ዘግይቶ ከ1 ሰዓት ከ49 ደቂቃ በረራ በኋላ ነው። አውሮፕላኑ በሰላም ያረፈ ሲሆን አየር መንገዱ ዛሬም በማኅበራዊ ገጹ ባወጣው አጭር መግለጫ ላይ የተጓዦቹን ደህንነት ከሁሉ ቅድሚያ የሚሰጠው ጉዳይ መሆኑን አስመልክቷል። ክስተቱ እጅግ አሳሳቢ ነው። ለቢቢሲ እና ለሌሎች ዓለም አቀፍ መገናኛ ብዙሃን ስለ አየር ትራንስፖርት ዘርፍ ትንታኔ የሚሰጠው የአቪዬሽን ተንታኙ አሌክስ ማቼራስ ክስተቱ እጅግ አሳሳቢ ነው ብሏል። በአፍሪካ ግዙፍ አየር መንገድ ያጋጠመው ክስተት እጅግ አሳሳቢ ነው ያለው አሌክስ ማቼራስ ወደ መዳረሻው የተቃረበው የበረራ ቁጥር ኢቲ 343 አውሮፕላን ለምን ከፍታውን አልቀነሰም ሲል ጠይቋል። የዘገባውን መውጣት ተከትሎ አሌክስ ማቼራስን ጨምሮ በርካቶች ክስተቱ በአብራሪዎች ላይ ካለው የስራ ጫና ጋር አያይዘውታል። ይህ የአቪዬሽን ተንታኝ በዓለም አቀፍ ደረጃ አብራሪዎች ላይ ያለው ጫና የበረራ ደህንነት ስጋት ሆኖ ቀጥሏል ሲል የጀት ሁለት አየር መንገድ እሰጥ አገባን እንደ ምሳሌነት አያይዟል። የብሪቲሽ አየር መንገድ የአብራሪዎች ማህበር ባልፕ ከጥቂት ሳምንታት በፊት ጀት ሁለት የተባለው አየር መንገድ አብራሪዎቹ ላይ የስራ ጫና በማብዛት በአብራሪዎች ጤና እና በበረራ ደህንነት ላይ አሉታዊ ሁኔታ እየፈጠረ ነው ብሎ ነበር።